ጤና ይስጥልን ክብራትና ክብራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክብራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የአሜሪካ ዲቪ ቢደርሳቸውም ነገር ግን የጉዟችን ሂደት ተንጓተዋል ያሉ ኢትዮጵያውያንና ሱዳናውያን በየሀገሮቻቸው የሚገኙ ኤምባሲዎቻቸውን ከሰሱ። የአሜሪካ መንግስትም ላይ ክስ አቅርበዋል። ዝርዝር ጉዳዩን አጋራችኋለሁ። በተለይም በዘንድሮ ዓመት ዲቪ ደርሷችሁም ፕሮሰሱ ግን ያልቀጠለላችሁ ግለሰቦች እንድታደምጡ ትጋብዛችኋለሁ። በሌላ በኩል ከወደ ፓርላማው የተሰማው መረጃ በጣም አሳዛኝ ነው። የህወሓትን የሽብር ቡድን አጋር የሆነው የሸኔ ቡድን በኦሮሚያ ክልል ከ300 በላይ አካባቢዎችን በቁጥጥሩ ስር አድርጎ እንደሚገኝ አንድ የፓርላማ አባል ለምክር ቤቱ መናገራቸው ተሰማ። የአስቸኳይ ጊዜ አዋጁ መነሳትን ተከትሎ ከፍተኛ ክርክር ነግሶ እንደነበረና የምክር ቤቱ አባላትም በርካታ ጉዳዮችን ማንሳታቸውን ከምክር ቤቱ አንዱ አባልም ከ300 በላይ አካባቢዎች በኦነግ ሸኔ መያዛቸውን ይፋ አድርገዋል። ዝርዝሩን አጋራችኋለሁ። በጣም መደመጥ ያለበት አሳሳቢ መረጃ ነው። በሌላ በኩል ከወደ መቀሌ የተሰማ መረጃ አለ። ዝርዝሩን የምታደምጡት ይሆናል። በስተመጨረሻም ከፍተኛ ሁኔታ ዓለምን ጭንቀት ውስጥ ከቶ የነበረው የሩሲያና እንዲሁም የዩክሬንን ጉዳይ በዛሬው ዕለትም ያለውን ሁኔታ የምንመለከት ይሆናል። እስከ ፍጻሜ ቆይታችሁ መረጃዎችን እንድታደምጡ ጋበዝኩኝ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም ዲቪ ደርሷቸው ወደ አሜሪካ የሚያደርጉት ጉዞ የዘገየባቸው የኢትዮጵያና የሱዳን ዜጎች የአሜሪካ መንግስትን ከሰሱ። 12ቱ ሱዳናውያንና ኢትዮጵያውያን ቤተሰቦች እንደ አውሮፓውያን አቆጣጠር በ2022 የአሜሪካን ዳይቨርሲቲ ቪዛ ሎተሪ አሸናፊ ቢሆኑም አሜሪካ ሊያስገባቸው የሚችል የጉዞና የመኖሪያ ፈቃድ እስካሁን ማግኘት አልቻሉም። በከሳሽ ተስፋዬና ተከሳሽ ብሊንከን በሚል በተከፈተው የክስ መዝገብ ላይ ከሳሽ ቤተሰቦች በካርቱምና አዲስ አበባ የሚገኙ የአሜሪካ ኤምባሲዎችም ያቋረጡትን መደበኛ የቪዛ አገልግሎት ስራቸውን አለመጀመራቸው በክሱ መዝገብ ላይ ተመላክቷል። የከሳሽ ቤተሰቦችም በክስ መዝገባቸው ላይ የአሜሪካ መንግስት የቪዛ ሂደታቸውን በሌላ የአሜሪካ ኤምባሲ እንዲታይልን አልፈቀደም ሲሉ በአሜሪካ መንግስት ላይ ቅሬታቸውን አቅርበዋል። በአሜሪካ የኢሚግሬሽንና የዜግነት ሕግ መሰረት የፍርድ ቤት ጣልቃ ገብነት እስከሌለ ድረስ የዳይቨርሲቲ ቪዛ ሎተሪ አሸናፊዎች የስራ ዘመኑ ከመጠናቀቁ በፊት የቪዛ ቃለ መጠይቅ ማድረግ አለባቸው ይላል። በዚህም መሰረት እንደ አውሮፓውያን አቆጣጠር በ2022 ዲቪ የደረሳቸው ሰዎች የቪዛ ቃለ መጠይቁን ከሴፕቴምበር 30 2022 ወይም መስከረም 10 2015 ዓ.ም በፊት ማከናወን አለባቸው። ከሳሾቹ እንደሚሉት ከሆነ የአሜሪካ ቋሚ ነዋሪ የመሆን ይህ የዲቪ ሎተሪ እድል በህይወት አንድ ጊዜ ብቻ የሚገኝ እድል ነው ያሉ ሲሆን፣ ዩናይትድ ስቴትስ አጋጣሚውን በመጠቀም ተቀብላቸው ብዝሃነታችንን ማስፋት አለባት። የባይደን አስተዳደር ግን የዲቪ ሎተሪ ቪዛ ጉዳዮችን ቅድሚያ እየነፈገ ነው። ቪዛቸው ከመስከረም 10 2015 ዓ.ም በፊት የማይሰጣቸው ከሆነ ይህ ወርቃማ እድል ያመልጣቸዋል ሲሉም የከሳሾቹ ጠበቃ ከርቲስ ሊ ሞሪሰን ተናግረዋል። የአሜሪካው የዳይቨርሲቲ ኢሚግራንት ቪዛ ፕሮግራምም በየአመቱም ከተለያዩ ሀገራት 50 ሺህ ሰዎችን ያክል በእጣ አማካይነት ወደ አሜሪካ እንዲፈልሱ እድል ይሰጣል። የዲቪ ሎተሪ እጣ አሸናፊዎችም ከቪዛ ሂደት መዘግየት ጋር በተያያዘ በአሜሪካ መንግስት አስተዳደር ላይ ክስ ሲመሰርቱ ይህ የመጀመሪያ ጊዜ እንዳይደለም ከዚህ ቀደም የነበሩ መረጃዎች ያመለክታሉ። ከጥቂት ወራት በፊትም የዲቪ ሎተሪ አሸናፊ የኢራቅ ዜጋ በባይደን አስተዳደር ላይ ክስ በመመስረት የቪዛ ቃለ መጠይቅ የሚካሄድበት ቦታ እንዲቀየር አስደርጓል። አሁን ላይ በኢትዮጵያ በርካታ ዲቪ የደረሳቸው ግለሰቦችም ይህንን ቅሬታ በአዲስ አበባ በሚገኘው የአሜሪካ ኤምባሲ ላይ ደጋግመው ሲያቀርቡ ይሰማል። ኤምባሲው እስካሁን ድረስ በኢትዮጵያ ባለው ወቅታዊ ሁኔታ በሚል ስራ ባለመጀመሩ በርካታ የዲቪ ሎተሪ አሸናፊዎችም እየተጉላሉ እንደሆነ እስካሁን ድረስ ሲናገሩ ቆይተዋል። በሌላ ዜና
በኦሮሚያ ክልል በሽብርተኝነት የተፈረጀው የኦነግ ሸኔ ቡድን ከ390 በላይ የገጠር ትንንሽ ቀበሌዎችን በቁጥጥሩ ስር በማድረግ ዜጎችን በማገትና ገንዘብ በመቀበል እንዲሁም በማንነታቸው ሰዎችን በመለየት ግድያ እየፈጸመ እንደሚገኝ አንድ የኢትዮጵያ የሕዝብ ተወካዮች ምክር ቤት አባል ያስታወቁ ሲሆን በክልሉ ብቻ የአስቸኳይ ጊዜ አዋጅ እንዲታወጅም ጠይቀዋል። በክልሉ ከ395 በላይ የገጠር ቀበሌዎችም ከህዝብ ቁጥጥር ውጪ መሆናቸውን የጠቆሙት የህዝብ ተወካዮች ምክር ቤት አባል የሆኑት ዶክተር አንጋሳ የሚኒስትሮች ምክር ቤትም የአስቸኳይ ጊዜ አዋጁም የማብቂያ ጊዜው ሳይደርስም እንዲነሳ ለምክር ቤቱ ያቀረበውን ጥያቄ በሚመለከት በተደረገው ውይይት ላይ በሰሜን ኢትዮጵያው ግጭት ብቻ በኦሮሚያ ክልልም በአሸባሪው የኦነግ ሸኔ ቡድን ቁጥጥር ውስጥ የሚገኙ እነዚህ ቀበሌዎችም ከፍተኛ ስጋት ውስጥ መሆናቸውን የጠቆሙት የምክር ቤት አባሉ ቡድኑ በእነዚህ አካባቢዎችም ሰዎችን በማፈንና ገንዘብ በመቀበል ብሎም በመግደል አሰቃቂ ወንጀሎችን መስራት መቀጠሉን ጠቁመዋል። በመሆኑም በአሁኑ ወቅትም የህዝብ ተጠሪ እንደመሆኔ አዋጁ እንዲነሳ ከመስማማት ይልቅ በክልሉ የራሱ የሆነ የአስቸኳይ ጊዜ አዋጅ በኦሮሚያ ክልል ሊታወጅ እንደሚገባ አምናለሁ ያሉት ዶክተር አንጋሳ ህዝብ በከፍተኛ መጠንም በአሰቃቂ ሁኔታ እየተገደለና እየታፈነ መሆኑን፣ በርካታ ቀበሌዎችም ከመንግስት ቁጥጥር ውጪ ሆነው በሰፊ አካባቢዎችም የሽብር ቡድኑ ግብር እየበላ ባለበት በአሁኑ ሁኔታ በሀገሪቱ ያለውን ሁኔታ አንጻራዊ ሰላም የሰፈነበት ነው በማለት የአስቸኳይ ጊዜ አዋጁ እንዲነሳ የቀረበውን ጥያቄ በጥብቅ እቃወመዋለሁ ብለዋል። በዚህም በምክር ቤቱ ከፍተኛ ሙግት ያስተናገደው የአዋጁ ጉዳይ በስተመጨረሻ አዋጁን በማንሳት እንደተቋጨ የሚታወስ ሲሆን፣ ውሳኔውን በሚመለከት ቅሬታቸውን የገለጹት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሊቀመንበር አቶ የሸዋስ አሰፋ በበኩላቸው በአሁኑ ወቅትም በሀገሪቱ የተለያዩ አካባቢዎች የዜጎች ደህንነትና በሰላም ወጥቶ መግባት ባልተረጋገጠበት በአሁኑ ሁኔታ አዋጁን ማንሳት ጉዳዩን በቸልተኝነት ከመመልከት የሚመነጭ እንደሆነ አመላካች ነው በማለት ገልጸዋል። ምንም እንኳን በአዋጁ ወቅትም የዜጎችን ሞትና መፈናቀል የምንሰማ ቢሆንም የአዋጁ መነሳት የተለያዩ አካባቢዎች በአንጻራዊ ሰላም ላይ ናቸው በሚል በቸልታ እንዲታለፉ መጥፎ አጋጣሚ ፈጥሯል ሲሉም፣ የአስቸኳይ ጊዜ አዋጁ መነሳትም የሀገሪቱን ወቅታዊ ሁኔታ ያላገናዘበ ነው በማለት ተችተውታል። በሌላ ዜና መድኃኒቶችና የሕክምና ግብዓቶች ወደ ትግራይ ክልል ዋና መዲና መቀሌ መድረሳቸው ተሰማ። መድኃኒትና የሕክምና ግብዓቶች ወደ ትግራይ ክልል መቀሌ ከተማ መድረሳቸውንና 107 ሜትሪክ ቶን ተጨማሪ መድኃኒቶችንም ለማድረስ ዝግጅት ተጠናቆ የካርጎ በረራ እየተጠበቀ መሆኑ ተሰምቷል። በትግራይ ክልል ድጋፍ ለሚያስፈልጋቸው ወገኖች ፈቃድ ባገኙ ሰብአዊ ድርጅቶች አማካይነት ከጥር ወር ጀምሮ መድኃኒትና የሕክምና ቁሳቁሶች እየተላከ መሆኑን የአደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ አበበ ዘውዴ ገልጸው፣ እስካሁን ባለው ሂደትም በረዴት ስራ የተሰማሩ ኢንተርናሽናል ኮሚኒቲ ኦፍ ሬድ ክሮስ፣ ወርልድ ቪዥን ኢትዮጵያ፣ ፕላን ኢንተርናሽናል፣ የዓለም ጤና ድርጅት፣ ሴቭ ዘ ችልድረን እና ዩኒሴፍን ጨምሮ 8 ያህል ተቋማትም ወደ ትግራይ ክልል መድኃኒት እንዲያስገቡ መደረጋቸውም ተረጋግጧል ብለዋል። ባለፈው ሳምንት ብቻ በኢንተርናሽናል ኮሚኒቲ ኦፍ ሬድ ክሮስ፣ የዓለም ጤና ድርጅት፣ ወርልድ ቪዥን ኢትዮጵያ አማካይነት 41 ሜትሪክ ቶን መድኃኒትና የሕክምና ግብዓቶች ትግራይ ክልል ዋና መዲና መቀሌ መድረሳቸውን ነው የገለጹትም። ከተላከው በተጨማሪም የክትባትና ሌሎችም የሕክምና ግብዓቶችን ጨምሮ 107 ሜትሪክ ቶን መድኃኒትም ለማድረስ የካርጎ በረራ እየተጠበቀ ነውም ተብሏል። ድጋፍ አቅራቢ አካላቱም በጀትም ሆነ ሌሎችንም አስተዳደራዊ ነክ ነገሮችም ሊሰሩና በስፍራውም ሲንቀሳቀሱ የኢትዮጵያ መንግስትም አስፈላጊውን የጉዞና ተያያዥ ፈቃዶችም እንደሚያረጋግጥላቸው የጠቆሙት አቶ አበበ በዚህ ሂደትም የኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን ከድርጅቶቹ ጋር በመቀናጀት ማረጋገጫ እንዲያገኙ እየሰራ ነው ብለዋል። በሌላ ዜና
ባሳለፍነው ሳምንት ዓለማችንን ከፍተኛ ውጥረት ላይ ጥሎ የነበረው የሩሲያና የዩክሬን መፋጠጥ ወደ ከፍተኛ ደረጃ አመርቶ የነበረ ሲሆን፣ ነገር ግን አሜሪካ ባሳለፍነው ሳምንት ጦርነት ይከሰታል፣ ሩሲያም ዩክሬንን ትወራለች በሚል በስፋት መግለጫ ስትሰጥ ከቆየች በኋላ ሩሲያ ድንበር ላይ ካሏት ወታደሮቿ መካከል ገሚሱን ከድንበር ላይ ማንቀሳቀሷንና ወታደራዊ ስልጠናቸውን ጨርሰዋል፣ ስለዚህ ገሚሱን ወታደሮቼን መልሻለሁ የሚል መግለጫ ካወጣች በኋላ አሜሪካ ያሰበችው ጦርነት መቅረቱን ተከትሎ አሁንም መግለጫ ሰጥታለች። የአሜሪካ ከፍተኛ ባለስልጣናት እንደሚሉት ሩሲያ ከዩክሬን ድንበር ወታደሮቼን አስለቅቅ ያለው ወታደሮቼን አንቀሳቀሻለሁ ማለቷ ሐሰት ነው ብለዋል። ባለስልጣናቱ አክለውም የሩሲያ ተጨማሪ 7000 ወታደሮች በቅርብ ቀናትም ድንበር ላይ መድረሳቸውን ይናገራሉ። ባለስልጣኑ ሩሲያ ዩክሬንን በማንኛውም ሰዓት ለመውረር የሐሰት ምክንያት ጭምር ልትፈልግ ትችላለችም ብለዋል። ሞስኮ በበኩሏ ወታደሮቿ የጦር ልምምዳቸውን ካጠናቀቁ በኋላ ከገሚስ በላዩ የሚሆኑትን ከዩክሬን ድንበር ለቀው መውጣታቸውን ገልጻለች። ይሁን እንጂ ምዕራባውያን ባለስልጣን ሩሲያ ወታደሮቿን ማስወጣቷን የሚያረጋግጥ ምንም ማስረጃ አላገኘንም፣ አሁንም ዩክሬንን ለመውረር ተዘጋጅታለች ብለዋል። እንደ ጀርመን ቻንስለር ከሆነ የአሜሪካ ፕሬዚደንት ጆ ባይደን እና የጀርመን ቻንስለር ኦላፍ ስኮልዝ ረቡዕ ዕለት ባደረጉት የስልክ ውይይትም ሩሲያ የተባባሰውን ውጥረት ለማርገብ ትክክለኛ እርምጃዎችን መውሰድ እንዳለባት ተስማምተናል ብለዋል። ሩሲያም ዩክሬንን የመውረር እቅድ እንደሌላት በተደጋጋሚ ብትገልጽም ቢቢሲ፣ ሲኤንኤን እና መሰል የምዕራባውያን ሚዲያዎችም ይህንን ሁኔታ ሲዘግቡ የሩሲያ ዩክሬንን ወረራ በማለት ጭምር ያልተፈጸመ ነገርን ገና ይፈጸማል በሚል በስፋት የመንግስቶቻቸውን አቋም ሲያራግቡ ተስተውለዋል። ረቡዕ ዕለት የሩሲያ መከላከያ ሚኒስትር ታንኮች ክሬሚያን ለቀው ሲወጡ ለማሳየት ተንቀሳቃሽ ምስል ወጥተዋል። ይሁን እንጂ እንደ ዋይት ሀውስ ከፍተኛ ባለስልጣናት ከሆነ ባሳለፍነው ረቡዕ ዕለት የደረሱትን ጨምሮ በቅርብ ቀናትም በሺዎች የሚቆጠሩ የሩሲያ ተጨማሪ ወታደሮች ወደ ድንበር ላይ ይመጣሉ ብላለች አሜሪካ። ከፍተኛ ባለስልጣኑ ለጋዜጠኞች በሰጡት መግለጫ ይህ ሩሲያ ጦሯን ከዩክሬን ጋር ከምትዋሰንበት ድንበር እያስወጣሁ ነው ማለቷን ጥርጣሬ ውስጥ ከቷት ነበር ብለዋል። ሩሲያ ወታደሮችን አስወጥቻለሁ ማለቷ ከዚህና ከመላው ዓለም ከፍተኛ ትኩረት እንድታገኝ አድርጓታል፣ ነገር ግን አሁን ይህ ሐሰት መሆኑን አውቀናል ብለዋል የአሜሪካ ከፍተኛ ባለስልጣናት። የአሜሪካ ከፍተኛ ባለስልጣናት ይህንን እንዲሉ ያስገደዳቸው የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ እስካሁን ወታደሮች ወጡ ሲባል ነው የሰማነው እንጂ ሲወጡ አላየሁም ሲሉ ለቢቢሲ ከተናገሩ ከሰዓታት በኋላ ነው። ፕሬዝደንቱ ይህንን የተናገሩት ባሳለፍነው ረቡዕ ዕለት ዩክሬን የአንድነት ቀን በሚል በዓል ስታከብር ነው። በዕለቱም በመላ ሀገሪቷ ሰማያዊና ቢጫ ቀለም ያለው ብሔራዊ ሰንደቅ ዓላማዎችም በስፋት ተስተቅለው ተስተውለዋል። ፕሬዚደንት ዜሌንስኪ ዕለቱን የአርበኝነት በዓል ሲሉ ያወጁት ሲሆን የአሜሪካ ደህንነት ቢሮ በዚያን ዕለት ሩሲያ ዩክሬን ላይ ጥቃት ልትፈጽም ትችላለች በሚል በስፋት ሲያወጣና ባሳለፍነው ረቡዕ ሩሲያ ወረራዋን ትፈጽማለች በሚል አሜሪካ በስፋት ጠብቃው የነበረ ቢሆንም ሩሲያ ግን ወታደሮቿን ማንቀሳቀሷን ገልጻ አሜሪካ ስትጠብቀው የነበረውን የጦርነት አታሞ ስትደልቅ ቆይታለች። እኛ ሩሲያውያን ግን ጦርነት አንፈልግም፣ ለዚህም የአሜሪካን የጦርነት ፍላጎትም አክሽፈነዋል በማለት መግለጫ መስጠታቸው አይዘነጋም። ምንም እንኳን ቢቢሲና ሲኤንኤን ብሉምበርግን ጨምሮ ሌሎችም የምዕራባውያን ሚዲያዎችም ሩሲያም በዩክሬን ላይ ወረራ ልትፈጽም ነው፣ የሩሲያ ወረራ በሚል በስፋት ሁኔታውን ያራግቡት እንጂ አንዴም ቢሆን ከሩሲያ ባለስልጣናት አፍም እንወራለን ወይም ጦርነት እንከፍታለን የሚል ነገር ለአፍታም አልተሰማም። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።